ኮራ ትሬዲንግ ከህንድ በማስመጣት የገጣጠመውን አዲስ ባጃጅ ማክሲማዚ አስመረቀ። አዲሱ ባለሶስት እግር ተሽከርካሪ ባጃጅ ማክሲማዚ ከዚህ ቀደም ኢትዮጵያ ውስጥ ከነበሩት ባጃጆች በተለየ መልኩ ከተሳፋሪ በተጨማሪ እቃ የመጫን አገልግሎት እንደሚሰጥ በምርቃቱ ወቅት ተመላክቷል። በአንድ ሊትር እስከ 32 ኪሎ ሜትር የመሄድ አቅም ያለው አዲሱ ማክሲማዚ ባጃጅ ከመሬት ያለው ከፍታም ምቹ ያደርገዋል ተብሏል። በምርቃት ስነ ስርዓቱ ላይ የኦሮሚያ ክልል ምክትል ርዕሰ መስተዳድር ወይዘሮ ጫልቱ ሰኔን ጨምሮ ሌሎች ተጋባዥ እንግዶች ተገኝተዋል። ትግስት ንጉሴ በምርቃት ስነ ስርዓቱ ላይ ተገኝታ ተከታዩን አዘጋጅታለች። ኮራ ትሬዲንግ በዋናነት የተሰማራው በቡና ኤክስፖርት ላይ ነው። ከዚህም በተጨማሪ በሪል ስቴት ዘርፉ የራሱን አስተዋጽኦ እያበረከተ ይገኛል። ባጃጅ መገጣጠም ደግሞ የኮራ ትሬዲንግ ሌላኛው ተግባሩ ነው። በዚህም ኢትዮጵያ ውስጥ ከተለመዱት ባጃጆች ለየት የሚል ስታንዳርድ ባጃጅ በማስመጣት በመገጣጠም ላይ ይገኛል። ድርጅቱ አዲስ ባጃጅ ማክሲማዚ የተሰኘ ባለሶስት እግር ባጃጅም አስመርቋል። የኮራ ትሬዲንግ ባለቤትና ዋና ስራ አስኪያጅ አቶ አደም ከድር በምርቃት ስነ ስርዓቱ ወቅት እንደተናገሩት አዲሱን ማክሲማዚ ባጃጅ ከባጃጅ አሽከርካሪዎች ጋር ለረጅም ጊዜ በመነጋገር ከመሬት ያለውን ከፍታ በተሻለ ሁኔታ ርቀቱን በጠበቀ መልኩ ተገጣጥሟል። አዲሱን ባጃጅ ማክሲማዚ በቀን ከ70 እስከ 80 የመገጣጠም አቅም እንዳለው ማክለዋል። ለፕሮጀክቱ 1.5 ቢሊዮን ብር መውጣቱን አቶ አደም ተናግረዋል። የትም ቦታ ለካያችሁት ብዙ ጊዜ አሴምብል ሲደረግ ወይ ከቻይና ከሆነ የቻይና ባለሙያ 20-30 ይመጣል፣ ከህንድም ሲመጣል። በብዛት እኛ ያደረግነው ሪስክ ወስደን ከአዳማ ቴክኒክና ዩኒቨርሲቲ ኮሌጅ ጋር አብረን በመስተማመር ዜሮ የስራ ልምድ ያላቸውን ዩኒቨርሲቲ ግራጁዌት ወስደን ህንድ ሀገር ለሁለትና ለሶስት ወር ስልጠና ወስዶ እኛ ጋር ጋራጅ ገብቶ ስልጠና ወስዶ 6 ወር ሙሉ ለሙሉ አሁን ብታዩት በሴቶችም በወንዶችም ላይኑም በብዛት ተቆጣጥረው የሚሰሩት እኛ የራሳችን ልጆች ናቸው። ምንም አይነት ኤክስፔሪንስ የላቸውም ነበር። አሁን ግን በአሴምብል ፋብሪካ ደረጃ ካያችሁት በጣም ቶፕ የስራ ሰራተኛ ያለው እነዚህ ላይ ነው። ምክንያቱም በየቀኑ ስራ አለ። ቅድም እንደሰማችሁት በ56 ደቂቃ 23 ባጃጅ መግጠም ማለት በጣም ትልቅ ኤክስፔሪንስ ነው። በኢትዮጵያ በሁሉም ወረዳዎች ከ280 እስከ 300 የአካባቢው አከፋፋዮች መኖራቸውን የተናገሩት ዋና ስራ አስኪያጁ ከ4000 በላይ መካኒኮች ሰርቪስ ለመስጠትም ዝግጁ ሆነው እየጠበቁ ነው ይላሉ። በመላ ኢትዮጵያ ላይ በወረዳዎች እዛ አካባቢ ነዋሪ የሆነ ሰው ዲለር እንዲሆን ነው እድል የሰጠር ነው። አጠቃላይ ወደ 280 እስከ 300 ዲለሮች አለን እያንዳንድ ወረዳ ላይ። ሁሉም በጂፒኤስ የተመዘገቡ ናቸው። ባጃጅ የትኛውም ቦታ ላይ ሲፈለግ ዲማንድ ካለ፣ ለምሳሌ ዛሬ ዳንግላ ላይ ፍላጎት ካለ ዳንግላ ላይ የትኛው ወረዳ ላይ ካለ እዛ ወረዳ ላይ ዲለሩን እንጠቁማለን። ከዛ ሪጅስተር አድርጎ መውሰድ ይችላል። አዲስ አበባ ላይ መጥቶ ከኛ መውሰድ ከፈለገም ከኛ ጋር መውሰድ ይችላል። ግን በዛት የምናበረታታው እዛው አካባቢ ካለ ሰርቪስም ስለሚያገኝ ጋራንቲም አለው። እዛ ሲወስድ ስፔር ፓርትም አቬሌብል ነው። ኢቨን የመጀመሪያ ነጻ ሰርቪስም እዛ ዲለሮቻችን ከኛ ጋር ኦልሬዲ አግሪመንት ስላላቸው ሙሉ ሰርቪስ ሰጥቷቸዋል። ምጽዋ ጌታቸው ትባላለች። የሜካኒካል ኢንጂነሪንግ ባለሙያ ናት። በኮራ ትሬዲንግ ውስጥ የምርት ጥራትና ቁጥጥር ክፍል ውስጥ እየሰራችም ትገኛለች። አዲሱ ማክሲማዚ ባጃጅ ከተሳፋሪ ውጪ የጭነት አገልግሎት የሚሰጥና ለማሽከርከር ምቹ መሆኑንም ነግራናለች። በአንድ ሊትር እስከ 32 ኪሎ ሜትር የመሄድ አቅም አለው። እንዲሁም ደግሞ ሸራው ይሄኛው ከኋላ በዚፕ ነው፣ ተካፋች ነው። ያኛው አንዴ ከተወጠረ እንትን አይለም፣ በስክሩ ስለሚመታ ማለት ነው። ይሄኛው ግን ዚፕ ነው፣ ተካፋች ነው። እንደፈለግን ከስተመርንም መጫን እንችላለን፣ እቃዎችንም መጫን እንችላለን። ይህን ይመስላል። ሞር ኮንፈርተብል ነው፣ ሲነዳም ምቾት አለው። በምርቃት ስነ ስርዓቱ ላይ የኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሰኔን ጨምሮ ሌሎች ተጋባዥ እንግዶች ተገኝተዋል። በፕሮግራሙ ላይ ተጋባዥ ሆነው ለተገኙ እድለኞችም ኮራ ትሬዲንግ የተለያዩ ሽልማቶችን አበርክቷል። ከእነዚህ ውስጥ በአዳማ ከተማ የባጃጅ አሽከርካሪ ሆኖ ለ10 ዓመት ያገለገለው ወጣት አዲሷን ማክሲማዚ ባጃጅ ተሸልሟል። ለድርጅቱ ታታሪ ሰራተኞችም የማበረታቻ ሽልማት ተበርክቶላቸዋል።